እንደምን አደራችሁ እንኳን ደህና መጣችሁ ከሁሉ ሚዲያ ይህንን ለመዘገብ የመጣችሁን እናመሰግናለን። ዛሬ ስድስተኛውን የሀገራዊ ሀገር አቀፍ ምርጫን በተመለከተ ባልደራስ እውነተኛ ዲሞክራሲ ፓርቲ ባስጠናው የጥናት ዳሰሳ በተመለከተ መግለጫ ለመስጠት ነው ወደዚህ የጠራናችሁ። በድጋሚ እንኳን ደህና መጣችሁ ማለት ፈልጋለሁ። የዚህ የጥናቱ ዋና ዓላማ የቅድመ ምርጫ ፕሪ ኢሌክሽን ፕሮሰስ አካል የሆነውን የመራጮች ምዝገባ ሂደት ቮተርስ ሬጅስትሬሽን ከነፃና ፍትሐዊ ምርጫ መርሆች አኳያ ምን ያህል ይጣጣማሉ የሚለውን ጉዳይ ለማየት ነው። በዚህ የምርጫ ምዝገባ ሂደት ያጋጠሙ ዋነኛ ተግዳሮቶችን፣ የምርጫ ጣቢያ የሚገኙበትን ሁኔታ እና አጠቃላይ የቅድመ ምርጫ ሂደት የሚዳስስ ጥናት ነው የምናቀርበው። ከዚህ ከጎኔ ዶክተር በቃሉ አጥናፉ የጥናቱን ዳሰሳ ያቀርቡልናል። በመቀጠል ጠበቃ ሄኖክ አክሊሉ የፓርቲውን የመደምደሚያ ሀሳብ ያቀርቡልናል ማለት ነው። በዚህ የዳሰሳ ጥናት ውስጥ ዳታ ኮሌክት በማድረግ አብረውን የሰሩ አቶ ወሰን ማንደፍሮ፣ አቶ ማከል አየነው እና ቲሙን በዚህ አጋጣሚ ማመስገን እፈልጋለሁ። በቀጥታ ወደ ጥናት እንዲያቀርቡልን የጥናቱን ዳሰሳ እንዲያቀርቡልን ዶክተር በቃሉ አጥናፉን ጋብዛለሁ። አመሰግናለሁ። የቅድመ ምርጫ የዳሰሳ ጥናት ነው። የጥናቱ ዋና ዓላማ የቅድመ ምርጫ ሂደት ከነፃና ፍትሐዊ የምርጫ መርሆች አኳያ የመራጮች ምዝገባ ሂደት ወይንም ቮተር ሬጅስትሬሽን ያለበትን ሁኔታ መገምገም ሲሆን በመራጮች ምዝገባ ሂደት ያጋጠሙ ተግዳሮቶች፣ የምርጫ ጣቢያዎች የሚገኙበት ሁኔታና አጠቃላይ የቅድመ ምርጫውን ሂደት የሚዳስስ ጥናት ነው። ጥናቱ ሶስት ዝርዝር ዓላማዎች አሉትኝ። አንደኛ ነባርና አዲስ የምርጫ ጣቢያዎች ያሉበትን ሁኔታ መዳሰስ ነው። ሁለተኛ በመራጮች ምዝገባ ሂደት ውስጥ ያጋጠሙ ተግዳሮቶችን መቃኘት ነው። ሶስተኛ የምርጫ ሂደቱ ከነፃና ፍትሐዊ የምርጫ መርሆች አኳያ ያለበትን ሁኔታ መገምገም ነው። የጥናቱ አስፈላጊነት፣ የዳሰሳ ጥናት በአዲስ አበባ ከተማ በሚገኙ የምርጫ ጣቢያዎች የታዩ ችግሮችን የሚዳስስ ሲሆን የጥናቱ ውጤት ለተለያዩ የባለድርሻ አካላት ከፍተኛ ጠቀሜታ ይኖረዋል። ለምርጫ ቦርድ፣ ለተፎካካሪ ፓርቲዎች እና በስልጣን ላይ ያለው መንግስት ከጥናቱ ግኝት ሊጠቀሙ የሚችሉ ሲሆን ማህበረሰቡም የውጭ ሀገርም ሆነ የሀገር ውስጥ ታዛቢዎችም ከጥናቱ ውጤት ከቅድመ ምርጫ ሂደት ሊገነዘቡ የቅድመ ምርጫውን ሂደት ሊገነዘቡ ይችላሉ። የጥናቱ የምርምር ዘዴዎች ይህ የምርምር የምርጫ ወቅታዊ ሁኔታዎችን ለማብራራት የሚያግዘውን የገላጭ ምርምር ወይንም ዲስክሪፕቲቭ ሪሰርች የሚባለውን ተጠቅሟል። የተጠቀምነው የምርምር ዘዴ ኳሊቴቲቭ ወይንም አይነታዊ የሚባለውን የምርምር ዘዴ ነው። ሁለት አይነት ዳታዎች ተካተዋል። የመጀመሪያው ፕራይመሪ ዳታ ወይንም ቀዳማይ የመረጃ ምንጭና ከኋላ የመረጃ ምንጭ ወይንም ሰከንዳሪ ዳታ የሚባሉ ሁለት አይነት ዳታዎች ተጠቅመናል። የናሙና አወሳሰድን በተመለከተ የስብጥር ናሙና ወይንም ስትራቲፋይድ ሳምፕሊንግ በመጠቀም ክፍለ ከተሞችን በሁለት ከፍለናቸዋል፣ ውስጣዊና ውጫዊ። ከ1600 ወይንም ወደ 2000 አካባቢ የሚደርሱ የምርጫ ጣቢያዎችን በቅኝት አካተናል። የማህበረሰብ ክፍሎች፣ የምርጫ አገልግሎት ተጠቃሚዎች፣ በምርጫ ጣቢያ አካባቢ ያሉትን ነዋሪዎችና አገልግሎት የሚሰጥበት ምርጫ ጣቢያ የሚገኙ የጸጥታ አካላት፣ ፖሊሶችንና ጥበቃዎችን በጥናቱ የተሳተፉ ናቸው። የመረጃ መሰብሰቢያ ዘዴዎች፣ ሁለት ዋና ዋና የመረጃ መሰብሰቢያ ዘዴዎችን ተጠቅመናል። ምልከታ እና በምስል መረጃዎች ወይም ቪዲዮዎች የተደገፈ ቃለ መጠይቅ አድርገናል። የመረጃ ትንተና ዘዴ አቀራረብ፣ ጽሁፉን በተደጋጋሚ በማንበብ ኮድ በማድረግና ዋና ዋና ጭብጦችን በመለየት ለመተንተን ተሞክሯል። በመቀጠልም ንዑስ ጭብጦችን ከዋና ጭብጥ ስር በማደራጀት ትንታኔ መስጠት ተግባር ተከናውኗል። የመረጃውን ትክክለኛነት ለማጠናከር በእያንዳንዱ የጥናት ጥያቄዎች ወይም ግቦች ስር ከባለ ጉዳዮች፣ ከአካባቢ ነዋሪዎች፣ ከጸጥታ ኃይሎች፣ ከምልከታ የተገኙ መረጃዎች በአይነታዊ ሀተታዊ አብረው ቀርበዋል። የጥናቱን ተአማኒነት በተመለከተ የጥናቱን ተአማኒነት ለማረጋገጥ በተለያዩ የመረጃ መሰብሰቢያ መሳሪያዎች የተሰበሰቡ መረጃዎችና ከተለያዩ የመረጃ ምንጮች የተገኙ መረጃዎችን በአንድ ላይ በማቀናጀት የመረጃውን ተአማኒነት ለማረጋገጥ ጥረት አድርገናል። በተጨማሪም የመረጃ ሰብሳቢዎች የትምህርት ደረጃ ጥናቱ ከሚጠብቀው የትምህርት ደረጃ በላይ እንዲሆን ተደርጓል።
ከዚህ በተጨማሪ የጥናቱ የመጀመሪያ ትንታኔ በአጥኚ ቡድኑ በጋራ ተመርምሯል። እንዲሁም የመጀመሪያው የጥናት ትንታኔ በአንድ ከፍተኛ ተመራማሪ እንዲገመገም ተደርጓል። እነዚህ የርንባቸው ፕሮሲጀሮች የጥናቱን ተአማኒነት ለማረጋገጥ ነው። የጥናቱ ምስጢራዊነትና ሌሎች የስነ ምግባር ጉዳዮች ማንኛውም አይነት ሪሰርች ወይንም ምርምር ሲሰራ የስነ ምግባርና የምስጢራዊነቱ መጠበቅ አለበት። ይህም በተመለከተ የመሳተፍ ነጻነትን መረጃ በመስጠት በጥናቱ የተሳተፉ አካላት በጥናቱ ላይ የመሳተፍ መብታቸው እንዲከበር ተደርጓል። የጥናቱ ምንነትና አጠቃላይ ዓላማ ማብራሪያ ከተደረገላቸው በኋላ ፈቃደኝነታቸውን ተጠይቀው ፈቃደኛ የሆኑ ብቻ በጥናቱ እንዲሳተፉ ተደርጓል። የጥናቱን ምስጢራዊነት በተመለከተ መረጃ በመስጠት በጥናቱ የተሳተፉ አካላት የሚሰጡትን መረጃ ምስጢራዊነት የተጠበቀ እንዲሆን መረጃው በተሰበሰበበት ጊዜ ማብራሪያ ተሰጥቷቸዋል። ከጥናቱ አገልግሎት ውጪ ምንም አይነት መረጃ ለማንም ተላልፎ እንደማይሰጥ በጥናቱ የተሳተፉ ተሳታፊዎች ተነግሯቸዋል። ይህንንም ለመጠበቅ መረጃው በሚተነተንበት ወቅት የተጠያቂዎች ስም አልተጠቀሰም። የዳሰሳ ጥናቱ የደረሰባቸው ግኝቶች እሱን ማቅረብ ጀምራለሁ። በርካታ የምርጫ ጣቢያዎች ተመዝጋቢ የመጣ የምርጫ አስፈጻሚዎች 1500 መዝገበው የተዘጉ ናቸው። እንደዛ አይነት ጣቢያዎች በጣም በርካታ ናቸው። እኛ ከወሰድነው ሳምፕል እንኳን ወደ 43 ጣቢያዎች የተዘጉ ናቸው 1500 መዝገበው። እኛ የወሰድነው ሳምፕል ወደ 12 13 አካባቢ ይሆናል እንኳን ብንል አጠቃላይ ፖፑሌሽኑ ነው ማጠቃላይ ማህበረሰቡን ስንወስድ የምርጫ ጣቢያዎችን ከ1600 በላይ ምርጫ ጣቢያዎች አሉ። እንግዲህ በዚህ እኛ በወሰድነው ሳምፕል እንኳን ስንወስድ ወደ 385 አካባቢ ሊሆኑ የሚችሉ የምርጫ ጣቢያዎች 1500 ሞልተው የተዘጉ እንደሆኑ ለመረዳት ችለናል። በምርጫ በበርካታ የምርጫ ጣቢያዎች ረዘም ላለ ጊዜ 1500 ሞልቶብናል በማለት ለመዝገብ የሚመጡ ተመዝጋቢዎችን ይመልሳሉ። ይሄ የምርጫ ጣቢያዎች እንደምሳሌ ቀረቡ ናቸው። በበርካታ የምርጫ ጣቢያዎች በአንድ የምርጫ ጣቢያ ክልል ውስጥ ከአንድ በላይ ምርጫ ጣቢያዎች ተከፍቷል። ይሄ ደግሞ የምርጫ ህጉን የሚጻረር ነው። በአንድ የምርጫ ጣቢያ መኖር ያለበት አንድ ነው፣ ግን በበርካታ የምርጫ ጣቢያዎች በአንድ የምርጫ ጣቢያ ክልል ውስጥ ከአንድ በላይ የምርጫ ጣቢያዎች እንዳሉ ለመረዳት ችለናል። እንዲሁም በበርካታ የምርጫ ጣቢያዎች ለብዙ ቀናት የምርጫ አስፈጻሚዎች 1500 ሳይመዘግቡ ዘግተዋል። በተለያየ ምክንያት ወደ ባንክ ይሄዳሉ። ተመዝጋቢዎች በሚሄዱበት ሰዓት 1500ም ሳይሞሉም ራሱ የምርጫ አስፈጻሚዎች በቢሮ በሰዓቱ እንደማይገኙ በዘግተው ያለ ጊዜው እንደሚሄዱ ከጥናቱ ለመረዳት ችለናል። በበርካታ የምርጫ ጣቢያዎች ለብዙ ቀናት የምርጫ አስፈጻሚዎች በተጋነነ መልኩ ዘግይተው ወደ ስራ ይገባሉ። ከስራም ያለ ሰዓት ቀድሞ ይወጣሉ። የስራ ሰዓታቸውን አያከብሩም። ስለዚህ ተመዝጋቢዎች የምርጫ ካርድ የሚወስዱ የማህበረሰብ አካላት የተመላለሱ የምርጫ ካርድ መውሰድ እንዳልቻሉ ከጥናቱ ለመረዳት ችለናል። በተመሳሳይ ሁኔታ 3 የሐሰት ምስክር ያቀረቡ የምርጫ ካርድ እንደሚያወጡ ጥቆማ ደርሶናል። ከአዲስ አበባ ነዋሪ ውጪ ሆኖ ከተለያየ ክልሎች የሚመጡ የማህበረሰብ ክፍሎች 3 የሐሰት ምስክር ያቀረቡ በተለያየ መንገድ የምርጫ ካርድ እንደሚወስዱ የጥናቱ ውጤት ያመለክታል። የምርጫ ጣቢያዎች የሚገኙበትን ቦታ በተመለከተ ደረጃውን የጠበቀ አይደለም። ለምሳሌ ቁማር ቤት አካባቢ ያለ የምርጫ ጣቢያ አለ። ምርጫ ጣቢያው መጠጥ ቤት ውስጥ ይሆናል። ጀሪ ኬክ ቤት ሄዳችሁ ውሰዱ የሚል ማስታወቂያዎች በምርጫ ጣቢያዎች ላይ ተለጥፎ ይታያሉ። የምርጫ ጣቢያ አስፈጻሚዎች ስለሌሉ ማስታወቂያ ለጥፎ ይጠፋሉ። ተመዝጋቢ የለም ብለው ካርዶችን ይዘው ሌላ ቦታ እንደሚሄዱም ከጥናቱ መረጃ የተገኘው መረጃ ያሳያል። በቦሌና በየካ በተለይ በኮንዶሚኒየሞች ውስጥ የሚገኙ የምርጫ ጣቢያዎች አነስተኛ ከመሆናቸው በላይ የቦታ ርቀታቸው በጣም ሰፊ ሲሆን ከነዋሪዎች ጋር አለመመጣጠን እጅጉን መኖሩን የጥናት ቡድኑ ተመልክቷል። ማስፋፊያ ክፍለ ከተማዎች ላይ ያሉ የምርጫ ጣቢያዎች በተለይ በኮንዶሚኒየሞች ላይ ስንወስድ ያለው የምርጫ ጣቢያ ቁጥር በጣም አነስተኛ ነው። ውስጣዊ በሆኑ ክፍለ ከተሞች እንደ ቂርቆስ እንደ አራዳ ስንወስድ ደግሞ የምርጫ ጣቢያዎች በተወሰነ ደረጃ የምርጫ ጣቢያዎች በቂ የምርጫ ጣቢያዎች አሉ። ብዙ ህዝብ ግን የለውም። በዛ አካባቢ ብዙ ህዝብ የሚገኝበት አካባቢ በማስፋፊያ የሚገኙ ክፍለ ከተሞች በተለይ በኮንዶሚኒየሞች ላይ ከፍተኛ የሆነ የምርጫ ጣቢያ እጥረት እንዳለና ህዝቡ በበቂ ሁኔታ እንዳልተመዘገበ የጥናት ውጤቱ ያመለክታል። የምርጫ ጣቢያዎች በአብዛኛው ምንም አይነት መለያ የሌላቸው ሲሆን የቦታ አቀማመጣቸው ለመራጮች ምቹና ተደራሽ አለመሆናቸውን በጥናቱ ለማረጋገጥ ችለናል። ለምሳሌ ቀጨኔ መድኃኒዓለም ቤተክርስቲያን ፊት ለፊት ስያሜ የሌለ የምርጫ ጣቢያ አለ።
የምርጫ ካርድ ከሚወስዱ ግለሰቦች ጋር ተያያዥነት ያላቸው ጉዳዮች እስካሁን ያቀረፉት ከምርጫ ጣቢያዎች አንጻር ነው። የምርጫ ካርድ ከሚወስዱ ግለሰቦች ጋር ከማህበረሰብ ጋር ደግሞ ተያያዥነት ያላቸው ጉዳዮች የጥናቱ ውጤት ሁለተኛው ጭብጥ ነው። ካምቦና ከሰንዳፋ የመጡ ዜጎች ካርድ ያወጣሉ። ካምቦና ከሰንዳፋ የመጡ ዜጎች ካርድ እንደሚያወጡ ይሄ ለንፋስ ስልክ እንደምሳሌ የቀረበ ነው እንጂ በርካታ በተለይ በማስፋፊያ ክፍለ ከተሞች አሉ። በተለያየ ኮንዶሚኒየሞች ላይ የሚታዩ ክፍተቶች እንደሆኑ የጥናቱ ውጤት ያሳያል። ለማስረጃነት ነው ቪዲዮውን ያሳየዋቸው። በተጨማሪም ይሄን ጉዳይ አስመልክቶ ሌላው ተሳታፊ እንዲብሏል፣ ከብሔር ማንነት በተጨማሪ የእምነት ማንነትም የምርጫ ካርድ በመውሰድ ሂደት አስተዋጽኦ ነበር ይላል። የሙስሊምና የኦሮሞ ማንነት የሌላቸው ዜጎችን አናስተናግድም ይያሉ እንደነበር ከአካባቢ ፖሊስ የተገኘ የድምጽ ሪከርድ ያሳያል። ስለዚህ የሙስሊምና የኦሮሞ ማንነት የሌላቸው ዜጎች አናስተናግድም ይያሉ እንደነበር የምርጫ አስፈጻሚዎች እንደዚህ አይነት ምላሽ ሰጡ እንደነበረ መረዳችን እናለኝ። ለምሳሌ አንድ የምርጫ ጣቢያ መጥቀስ ካስፈልገ አባሻም የተባለ የምርጫ ጣቢያ ቦሌ ቡልቡላ አካባቢ ያለ ነው። ሌላው የምርጫ ካርድ የሚሰጡ መዝጋቢዎች አማርኛ አንችልም፣ በኦሮመኛ አናግሩም በማለት አማርኛ መናገር የማይችሉ ካርድ ሳይሰጡ መልሷቸዋል። ኦሮሞኛ ወይንም ከአማርኛ ውጭ የሚናገሩ ግለሰቦችን ካርድ ሳይሰጡ የመልሷቸውም ይህም በመረጃ የተደገፈ ነው። ሌላው የክልል መታወቂያ አንቀበልም የሚሉ ምርጫ ጣቢያዎች ያሉ ሲሆን በተቃራኒ ደግሞ የኦሮሚያ መታወቂያ የያዙ እየተጠሩ እንደሚሰጣቸው ለማረጋገጥ ተችሏል። መዝጋቢዎች ከብሔር ማንነት ጋር በተያያዘ መታወቂያ እያዩ የአማራ ክልል መታወቂያ ከሆነ ይመልሳሉ፣ የኦሮሚያ ክልል መታወቂያ ከሆነ ደግሞ የምርጫ ካርድ ይሰጣሉ። ይህ መብራት ኃይል አካባቢ አያት ጸበል ኮንዶሚኒየም የታዩ ክፍተቶች ናቸው። በሶስት ምስክር የምርጫ ካርድ አንሰጥም ብለው ተመዝጋቢ አባረዋል። ይህ መብራት ኃይል አካባቢ የታየ ክስተት ነው። መዝጋቢዎች ካርድ ጨርሰው በር ዘግተው የስም ዝርዝር እያዩ ምርጫ ካርድ እያዘጋጁ እንደነበር የጥናት ቡድኑ ተመልክቷል። ይሄ ጣፎ ኮንዶሚኒየም ሶስተኛ በር አካባቢ የታየ ክፍተት ነው። ጨርሰናል ብለው ዘግተው ሊስት ይዘው በሊስቱ የምርጫ ካርድ ያድላሉ። አንዳንድ ግለሰቦች በግላቸው በርካታ የምርጫ ካርድ እንደሚወስዱም ታውቋል። አንድ ግለሰብ መውሰድ ያለበት አንድ የምርጫ ካርድ ነው፣ ግን በርካታ የምርጫ ካርዶች እንደሚወስዱም የጥናታዊ ጽሑፍ ውጤት ያመለክታል። እነዚህ ከመራጮች ማንነት ጋር በተያያዙ የተገኙ የጥናቱ ውጤቶች ሲሆኑ ከምርጫ አስፈጻሚዎች ወይም ከቦርዱ አስተዳደር ጋር በተያያዙ የተገኙ የምርጫ ውጤቶችን ደግሞ እንደሚከተሉ አቀርባለሁ። በአንድ ምርጫ ጣቢያ የምርጫ አስፈጻሚዎች ባንክ ቤት ሂደዋል በማለት የምርጫ አስፈጻሚዎች ያልሆነች ህፃን ልጅ ካርድ እንዴት እንደሚሰጥ አሳይተው ነበር፣ አሁን ጠፋኝ እያለች ስታስተናግድ ነበር። በ16 ምርጫ ጣቢያዎች ካርድ ያላለቀ ቢሆንም የምርጫ አስተባባሪዎች ጣቢያዎችን ዘግተው ከምክንያቶች ውስጥ ደሞዝ አልተከፈለንም የሚለው አንዱ ሲሆን፣ ሌላኛው ደግሞ ለጥበቃ ሰራተኞች ዛሬ እንደማንገባ ተናገር ብለው መልእክት አስተላልፎ የምርጫ አስፈጻሚዎች ዘግተው እንደጠፉ የጥናት ጽሑፉ ያሳያል። የምርጫ አስፈጻሚዎች በሰዓቱ እንደማይገቡ አርፍዶ ይገቡና 5 ሰዓት ሳይሞላ መልሰው ዘግተው ይወጣሉ። ይሄ ለምሳሌ ቀጨኔ መድኃኒዓለም አካባቢ ቤተክርስቲያን የታየ ክስተት ነው። በተለያዩ ኮንዶሚኒየሞችም የሚታይ ነው። የምርጫ አስፈጻሚዎች እስከ 8 ሰዓት ከ24 እስከ 25 ድረስ ቢሮ እንደማይገቡ የቃለ መጠይቅ ተሳታፊዎች አስረድተዋል። ንፋስ ስልክ ክፍለ ከተማ ጀሞ አካባቢ የታየ ክፍተት ነው። 4-5 ቀናት ተመላልሰን ካርድ የለም ተብለን የምርጫ አስፈጻሚዎች 10 ሰዓት ላይ ዘግተው ይወጣሉ። ማህበረሰቡ የምርጫ ካርድ ለመውሰድ ይመላለሳል፣ እነሱ ግን ዘግተው እንደሚወጡ የጥናት ውጤቱ ያሳያል። ብዙ ሰው የምርጫ ካርድ አልወሰደም፣ ሂደው አጣን ብሎ ሲመለሱ ያለው ይሄ ከተሳታፊዎች ወይም ቃለመጠየቅ ከተደረገለት ግለሰብ የተገኘ መረጃ ነው። ዜጎች የክፍለ ሀገር መታወቂያ ይዘው ከ6 ዓመት በላይ አዲስ አበባ እየኖሩ አስመስክረው የምርጫ ካርድ ማውጣት እንዳልቻሉ የጥናት ውጤቱ ያሳያል። ዋና ዋና የጥናት ውጤቶች እነዚህ ናቸው። የምርጫ አስፈጻሚዎች ወደ መደምደሚያው ስመጣ የምርጫ አስፈጻሚዎች የሚጠበቅባቸውን የስራ ኃላፊነት እንዳልተወጡ ከጥናቱ ለመረዳት ተችሏል። የምርጫ አስፈጻሚዎች አመላመል፣ ስለ ምርጫ ያላቸው ግንዛቤ፣ በምርጫው ላይ ገለልተኛ ለመሆናቸው፣ የምርጫ አስፈጻሚዎች ትጋት ማነስ እንደ ምክንያት ሊጠቀስ ይችላል። ዳሩ ግን ይህ ሁሉ ችግር የሚያጠነጥነው ምርጫውን በሚያስተዳድረው በምርጫ ቦርድ ላይ ነው። ለሚዲያ ፍጆታ ይውል ዘንድ ምርጫ ቦርድ በየጊዜው ህዝቡ ምርጫ ካርድ እንዲያወጣ በመገናኛ ብዙሃን ይለፍፋል። መሬት ላይ ያለው እውነታ ግን የተለየ ነው።
በሞባይል ካርዳችን በሞባይላችን ራሱ የምርጫ ካርድ ነው ከፍተኛ የሆነ ጉድጎት አለ። ማህበረሰቡ ግን የምርጫ ካርድ ለመውሰድ ወደ ምርጫ ጣቢያው ሲሄድ የምርጫ አስፈጻሚዎች ዘግተው ይጠፋሉ። አድሎነት አድሏይነትም የሚታይበት የምርጫ ሂደት እንደሆነ ለመረዳት ይችላል። በርካታ ቁጥር ያላቸው የምርጫ ጣቢያዎች 1500 የምርጫ ካርድ ሰጥተው የዘጉ ሲሆን በዛ አካባቢ የሚኖር ማህበረሰቦች የምርጫ ካርድ እንዳልወሰዱ ለማረጋገጥ ተችሏል። ቅድም እንዳልኩት ማስፋፊያ ክፍለ ከተሞች ላይ የሚገኙ በርካታ ኮንዶሚኒየሞች ላይ የሚገኙ ማህበረሰቦች በቂ ምርጫ ካርድ አልወሰዱ። 1500 ሞልቷል ተብሎ ተዘግቷል። ተከፈቱ ከተባሉ 32 እንኳን የተከፈቱት ሁለት ብቻ ናቸው። 30ዎቹ አልተከፈቱ። በተመሳሳይ ሁኔታ 1500 ሳይመዘግቡ የተዘጉ የምርጫ ጣቢያዎች እንዳሉ ለመረዳት ተችሏል። የምርጫ ጣቢያዎች ያለ ሰዓት እንደሚዘጉ የጥናት ውጤቱ ያመለክታል። ከዚህ በተጨማሪ በአንድ ምርጫ ጣቢያ ክልል ከአንድ በላይ ምርጫ ጣቢያዎች ተከፈቱ እንደነበር የጥናት ቡድኑ በመልከታው አረጋግጧል። ይህ ደግሞ ምርጫ ቦርድ ካወጣው ሕግ ጋር የሚጻረር ነው። የምርጫ ጣቢያዎች የሚገኙበት ቦታ መጠጥ ቤት፣ ቁማር ቤት መሆናቸው ከምርጫ ሕጉ ጋር የሚጻረር እንደሆነ በጥናቱ ለመረዳት ይችላል። በአዲስ አበባ ከተማ የሚገኙ የምርጫ ጣቢያዎች ከነዋሪው ሕዝብ ጋር የማይጣጣሙና ቁጥራቸው አነስተኛ እንደነበር ከጥናቱ መረዳት ይችላል። በውስጣዊ ወይም በነባር ክፍለ ከተሞች ውስጥ ብዙ ነዋሪዎች በሌሉበት ቦታ በርካታ ምርጫ ጣቢያዎች የሚገኙ ሲሆን ውጫዊ ማስፋፊያ በሆኑ ክፍለ ከተሞች በተለይ በኮንዶሚኒየሞች የሚገኙ ዜጎች ለምሳሌ በየካ፣ ቦሌ፣ አቃቂ በቂ ምርጫ ጣቢያ እንደሌለ በጥናቱ ተረጋግጧል። በማስፋፊያ ክፍለ ከተሞች ላይ የሚገኙ ምርጫ ጣቢያዎች በፖለቲካ ግፊት ምክንያት በቡድን ከኦሮሚያ ክልል እየመጡ የምርጫ ካርድ ቀድሞ ስለወሰዱ በእነዚህ አካባቢ የሚኖሩ ነዋሪዎች የምርጫ ካርድ ማግኘት አልቻሉም። እስካሁን ከብሔርና ከእምነት ማንነት ጋር በተያያዘ የምርጫ ካርድ እንደሚታደል ከጥናቱ ለመረዳት ተችሏል። መራጩ ህዝብ በማንነቱ እየተለየ የምርጫ ካርድ እንደሚታደል ለመረዳት ይቻላል ሲሆን ለምርጫ ካርድ መውሰድ የማይገባቸው ምናልባት ከሌላ አካባቢ የመጡ ዜጎች የአሰት ምስክር በማቅረብ የምርጫ ካርድ እንደሚወስዱ በጥናቱ የተረጋገጠ ጉዳይ ነው። የምርጫ ሂደቱ ሁሉን አቀፍና እኩል አሳታፊ መሆን እንዳለበት የተቀመጠ ቢሆንም ከላይ እንደተመለከትነው የምርጫ ጣቢያዎች አሰራር ሁኔታ ከዚህ መርህ በተቃራኒ መልኩ እየሰራ መሆኑን መገንዘብ ችለናል። አንዳንድ ሰዎች በርካታ የምርጫ ካርዶችን ያለ አግባብ ማውጣታቸው ከአጎራባች ኦሮሚያ ወረዳዎች እየመጡ ሰዎች ካርድ መውሰዳቸው የምርጫ ቦርድ ከነዋሪዎች ጋር ተመጣጣኝነት ያለው የምርጫ ጣቢያዎች አለመክፈቱ የችግሮች መንስኤ እንደሆነ ለማወቅ ችለናል። የምርጫ ቦርድ አቋቋምኳቸው ካላቸው ንዑስ ጣቢያዎች ግልጽ አድራሻ አለመኖራቸው፣ በፍለጋ ቦታዎች አለመገኘታቸው፣ በአንድ ቦታ ላይ በተለይ በአንድ ቤት በርካታ ጣቢያዎች መገኘት፣ በተከለከሉ ቦታዎች ማለትም በመጠጥ ቤቶች፣ በግለሰብ መኖሪያ ቤቶች፣ ጫት በሚቀምባቸው ቦታዎች የምርጫ ጣቢያዎችን መክፈት ከምርጫ ሕጉ በተቃራኒ ያሉ አሰራሮች እንደሆኑ ማሳሰብ እንወዳለን። ከላይ ከተዘረዘሩት ግኝቶች አንጻር የስድስተኛው አገር አቀፍ ምርጫ ከቅድመ ምርጫ የመራጮች ምዝገባ ሂደት አንጻር ሲፈተሽ ነፃና ፍትሐዊነት የሚጎለው ነው። የቅድመ ምርጫ መራጮች ምዝገባ አንጻር መርሆዎች ያልተከተለና በበርካታ ችግሮች የተተበተበ እንደሆነ የጥናት ውጤት ያሳያል። የመፍትሄ ሐሳቦችን ጠበቃ ሄኖክ ያቀርብልናል። ተከታዮቹ መፍትሄዎች ወይንም ደግሞ ምክረ ሐሳቦች በተለይም ደግሞ ከመራጮች ምዝገባ አንጻር እናቀርባለን። በቅድሚያ የቅድም የተጠቀሱት በርካታ ችግሮች መነሻ የሆነው እንደ ፓርቲያችን እምነት ምርጫ ቦርድ አዋጁ ላይ በአንድ የምርጫ ጣቢያ 1500 ሰው ብቻ ነው የሚመዘገበው የሚለው የሕጉ ድንጋጌ በተለይም በአዲስ አበባ የሚኖረው በራሱ ጉዳይ፣ በሀገሩ ጉዳይ፣ በከተማው ጉዳይ ላይ ድምፁን መስጠት የሚፈልገው ነዋሪ በእጅጉ ያገለለ መሆኑን ለመረዳት ችለናል። ስለዚህም ምርጫ ቦርድ ይህንን ድንጋጌ እንደገና እንዲመለከተውና በተለይም ደግሞ ይህ ድንጋጌ ተሽሮ ዜጎች በአካባቢያቸው በሚቀርባቸው የምርጫ ጣቢያ መመዝገብ እንዲችሉና የምዝገባ ሂደቱ እንዲቀጥል ባልደራስ ለእውነተኛ ዲሞክራሲ ፓርቲ የመፍትሄ ሀሳብ ያቀርባል። ከዚሁ ጋር በተገናኘ ግን አስገራሚ ነገር ሳልጠቅስ ማለፍ የማልፈልገው ነገር 1500 የሞሉ አንዳንድ የምርጫ ጣቢያዎች ላይ ግን እንደገና በድጋሚ ሌላ 1500 ሲመዘገቡ ያገኘንባቸው አጋጣሚዎች አሉ። በርካታ ናቸው፣ በጥናት ያረጋገጥ ናቸው።
ስለዚህ በተግባር እየተሰራበት ስለሆነ ምርጫ ቦርድ በተለይም በማስፋፊያ አካባቢዎች እያጋጠሙ ላሉ እንደዚህ አይነት ችግሮች በየጊዜው ሌሎች አዳዲስ የምርጫ ጣቢያዎችን ማብዛት ብቻ ሳይሆን ያሉትም ደግሞ አቅማቸውን ተጠቅመው ከዛ በላይ መመዝገብ እንዲችሉ ፓርቲያችን ጥሪ ያቀርባል። ከዚሁ ጋር በተገናኘ የምናነሳው ምንድነው? በተለይ በማስፋፊያ ክፍለ ከተሞች አካባቢ ቅስቀሳ በመናረግበት ጊዜ ጥናቱን በመናካሄድበት ጊዜ ህብረተሰቡ ለኛም የነገረን ነገር በጥናቱም ያረጋገጠው ነገር ካርድ ማውጣት ያልቻለ ብዙ የአዲስ አበባ ከተማ ነዋሪ አለ። አሁንም ድረስ እናንተ በቅስቀሳችሁ ዋጋ የለውም እኛ ካርድ ማግኘት አልቻልንም በሚል ያለቀሱውላ የነገሩን ሰዎች አሉ። ጣፈንታችን በእንደዚህ አይነት ሁኔታ መወሰን የለበትም በሚል የገለጹልን አሉ። ስለዚህ በተለይ በማስፋፊያ አካባቢ የአዲስ አበባ ህዝብ ካርድ ማውጣት ስላልቻለ በእነዚህ አካባቢ ቦርዱ 1500 ብቻ ሳይሆን ለምሳሌ አንዳንድ ኮንደምኔሞች ከ500 ከ600 በላይ ብሎኮች ኖሯቸው አንድ ወይም ሁለት የምርጫ ጣቢያ ብቻ የሚኖርባቸው ሁኔታ አለና ቀደም እንደተናገረው በቪዲዮ እንዳያችሁት ለሰዓታት ቆመው የምርጫ ካርድ ለማውጣት ይገደዳሉ። እነዛም ቆመው ደግሞ የሚሞላባቸው ምድር ሰፊ ስለሆነ የምርጫ ጣቢያዎች እንዲከፈቱ በእነዚህ አካባቢ ምክር ሐሳብ እናቀርባለን። እነዚህም እናቀርባቸው የምክር ሐሳቦች ቦርዱ ተቀብሎ አሻሽሎ ደግሞ የመራጮች የምዝገባ ጊዜ እንዲራዘም ጥሪያችንን እናቀርባለን። ከዚህ ካፈጻጸም ጋር የአዲስ አበባ ከተማ መታወቂያ ሳይኖራቸው ትክክለኛ ባልሆነ መታወቂያ የምርጫ ካርድ ወስደዋል የሚባሉ እና መሰል በርካታ ችግሮችን በተመለከተ ቦርዱ በራሱ እንዲያጣራ የምናቀርበው ጥያቄ እንዳለ ሆኖ ደግሞ ከተቃዋሚ ወይንም ደግሞ ከተፎካካሪ የፖለቲካ ፓርቲዎች ጋር በመሆን በተለይም በአዲስ አበባ ከተማ የተደረጉትን የመራጮች ምዝገባ ሂደትን በተመለከተ መጣራት እንዲካሄድበት ፓርቲያችን ጥሪ ያቀርባል። እስካሁን የመጣንበት ሂደት ቅድም መደምደሚያው ላይ እንደተገለጸው ፍትሃዊነቱ ላይ ትልቅ ጥያቄ እንድናነሳ የሚያደርገን ስለሆነ ተደራሽነቱ ላይ ትልቅ ጥያቄ እንድናነሳ የሚያደርገን ስለሆነ ማጣራት እንዲካሄድበት ቦርዱና የተፎካካሪ የፖለቲካ ፓርቲዎች ወይንም ደግሞ በሂደት ውስጥ ቀጥተኛ ተሳታፊ የሆኑ የፖለቲካ ፓርቲዎች እንድ አብረው በጋራ ሆነው እንዳጣሩት ለኢትዮጵያ የብሔራዊ ምርጫ ቦርድ ፓርቲያችን ጥያቄውን ማቅረብ ይወዳል። የምርጫ ጣቢያዎች የሚገኙበትን ሁኔታ በተመለከተ በአዋጁ የተመቻቸ ሁኔታ መዘጋጀት እንዳለበት ተቀምጧል። እንደውም አካል ጉዳተኞችንና የተለየ ችግር ያለባቸውን ማስተናገድ በሚችል ሁኔታ የምርጫ ጣቢያዎች መደራጀት እንዳለባቸው አዋጁ በግልጽ አስቀምጧል። ነገር ግን በጥናታችን ባደረግነው ምልከታ ብዙዎቹ የምርጫ ጣቢያዎች እንኳን ለአካል ጉዳተኞች ይቅርና ለሌሎችም ዜጎች በጣም አስቸጋሪ ሆነው አግኝተናቸዋል። ከዚህ ጋር ምርጫ ቦርድ ያሉበት ውስንነቶች እንዳሉ ሆነው ግን በጎላ ሁኔታ ችግር የሚታይባቸውን የምርጫ ጣቢያዎች ግን መስተካከል አለባቸው ብለን እናምናለን። ከዚሁ ጎን ለጎን ያጋጠሙን ተጨማሪ ችግሮች ምርጫ ካርድ የወጣባቸው የምርጫ ጣቢያዎች የፈረሱ አሉ፣ አድራሻቸው የተቀየራል። ስለዚህ እነዚህን ሁላ ሊመልስ በሚችል አይነት መንገድ ቦርዱ ለመራጮች የተመቻቸ ሁኔታ እንዲያዘጋጅ ፓርቲያችን ምክር ሐሳብ ያቀርባል። በስተመጨረሻ ከቦርዱ የምርጫ አስፈጻሚዎች ጋር በተገናኘ በርካታ የስነ ምግባር ችግሮች አይተናል። ከምርጫ አስፈጻሚዎች ጋር በተገናኘ ፓርቲያችን ከመጀመሪያ ጀምሮ በተለይም ከሁለት መስሪያ ቤቶች የምርጫ አስፈጻሚዎች መመልመሉ የምርጫው ሂደት ላይ በርካታ ችግር እንደሚፈጠር ሲያሳስብና ሲናገር ቆይቷል። ይህንን ምክር ሐሳባችን ወይንም ጥያቄያችንን ቦርዱ ሊሰማን ፈቃደኛ ሳይሆን ቀርቶ በተለይም አብዛኛው የምርጫ አስፈጻሚ ከነዚህ መስሪያ ቤቶች ተመልምሎ የገባ መሆኑን መረዳት ችለናል። ከዚህ ጋር በተገናኘ እንግዲህ የምርጫ ጣቢያዎች ላይ ከአስፈጻሚዎች ጋር በተገናኘ ያየናቸው ችግሮች በሰዓት አለመግባት፣ ቀድሞ መውጣት፣ ሰዎችን አክብሮ አለማስተናገድ፣ ማመናጨቅ፣ ዜጎችን በማንነታቸው መለየት የመሳሰሉ በርካታ ችግሮች አይተንበታል። ስለዚህ የኢትዮጵያ ብሔራዊ ምርጫ ቦርድ ከአስፈጻሚዎች ጋር በተገናኘ ያሉትን በርካታ ችግሮች በአጭር ጊዜ ውስጥ መፍትሄ እንዲሰጥ ፓርቲያችን ጥያቄውን ያቀርባል። አሁን ባለው የቅድመ ምርጫ ሂደት
እነዚህ ችግሮች ካልተፈቱ በተለይም ደግሞ በመርጫ ቀንና መራጮች ከፍተኛ ቁጥር በሚኖራቸው ቀን ከመርጫ አስፈጻሚዎች ጋራ ሊኖረው የሚችለው ሰጣገባ እጅግ በጣም ከፍተኛ ሊሆን እንደሚችል ፓርቲያችን ግምት ይወስዳል። ስለዚህ ቦርዱ ከመርጫ አስፈጻሚዎች ጋራ ያሉ ችግሮችን በቸልተኝነት ወይንም ደግሞ አናንቆ ላያቸው አይገባም። ትልቅ የሆነ ግምት ሰጥቷቸው ሊያስተካክላቸው ይገባል የሚል ምክረ ሐሳብ አለው ፓርቲያችን ማለት ነው። ስለዚህ ከየጥናት ውጤታችን ቀድም በተገለጸው አይነት መንገድ ስንቋጨው ስድስተኛው ብሔራዊ ምርጫ የቅድመ ምርጫ ሂደት በተለይም ደግሞ ከመራጮች ምዝገባ ሂደት አንጻር ስንመዝነው ፍትሃዊነት የሌለው ሆኖ አግኝተናል። ቦርዱ እነዚህን ያቀረብናቸውን ምክረ ሐሳቦችን ተቀብሎ ተግባራዊ ያደርጋል ብለን እናስባለን። ስላቀረቡልን እጅግ በጣም እናመሰግናለን። ጠበቃ ይሄንንም የመፍትሄ ሐሳቦችን የፓርቲውን የመፍትሄ ሐሳቦች አቀርበውልናል። እጅግ በጣም እናመሰግናለን። ወደ ጥያቄና መልሱ ከመሄዳችን በፊት በዚህ የጥናት ዳሰሳ ውስጥ በዋነኝነት መግለጽ የምንፈልገው ነገር ምንድነው? ይሄ የጥናት ዳሰሳ እዚህ ፓወርፖይንት ስላይድ ላይ እንደተገለጸው ከ218 በላይ የምርጫ ጣቢያዎችን ከቨር ለማድረግ ተሞክሯል። ከዚህ ውስጥ 32ቱ ንዑስ የምርጫ ጣቢያዎች ተብለው 1500 የመራጮች ምዝገባ ከተካሄደ በኋላ እነሱን ሞልቷል ተብሎ ከምርጫ ቦርድ በተወሰነው መሰረት ንዑስ የምርጫ ጣቢያዎች ተቋቁመው ከ32ቱ በጥናታችን ሁለቱ ብቻ ፈንክሽናል ሆነው አግኝተናቸዋል። እና በዚህ ስድስተኛው የሀገራዊ የምርጫ ሂደት ውስጥ ባልደራስ ለእውነተኛ ዲሞክራሲ ዛሬ ይሄንን የጥናት ውጤት ለማቅረብ የተገደደበት ዋነኛው ምክንያት ይህ የምዝገባ የመራጮች ምዝገባ ዛሬ ግንቦት 6 እንደሚጠናቀቅ ይታወቃል። እና ይህ ጥናት አሁንም በቀጣይነት ሊሰራቸው ያሰባቸው ጥናቶች ይኖራሉ። በዋነኝነት ብቻ አሁን ከፕሪ ኢሌክሽን ውስጥ ቮተርስ ሬጅስትሬሽን የመራጮች ምዝገባ ሂደትን ብቻ በዋነኝነት እንደወሰድን አጽንኦት ሰጥተን መናገር እንፈልጋለን። ይሄን ካልን በኋላ ግን አሁንም ለህዝባችን የምናስተላልፈው መልእክት ይኖራል። ምንም እንኳን እነዚህ ሁሉ ችግሮች ቢኖሩም ዛሬም ከህዝባችን ጋር በመሆን የምርጫ ሂደቱ በከፍተኛ ትኩረት በመከታተል የምርጫ ሂደቱን ፍትሃዊ እንዲሆን አሁንም ትግላችንን እንደምንቀጥል በዚህ አጋጣሚ መግለጽ ወዳለሁ። በተለይ ከቦርዱ ጋር በተገናኘ ችግሮቹ ከመጀመሪያም የነበሩ መሆናቸውን ካወቃችሁ ከቦርዱ ጋር ለመነጋገር ወይንም ደግሞ የዚህ ዋና አስፈጻሚ ቦርዱ ስለሆነ ከሱ ጋራ ያሉትን ችግሮች ለመፍታት ሞክራችኋል የሚለውን በተመለከተ ቦርዱን ለማናገር ሞክረናል በጣም በርካታ ጊዜ። ከዛም በተጨማሪ እኔ እንኳን የማስተዋውሳቸው ሁለት ጊዜ ደብዳቤ ጽፈናል ለቦርዱ ያሉ ችግሮችን ጠቅሰን እንደዚህ መጀመሪያ አካባቢ የነበሩት ችግሮች በተለኛ ከምርጫ ዘመቻ ጋር ቅስቀሳ ጋር ስንወጣ በመንሄድበት አካባቢ ህብረተሰቡ ያነሳው የነበረው ጥያቄዎች መጀመሪያ ላይ እናንተ ተቀሰቀሳላችሁ እኛ ካርድ ምናወጣበት ቦታ የለንም አጣን የሚሉ ጥያቄዎች ነበሩ። ከዛ የተወሰኑ የኮንዶሚኒየም አካባቢዎችን በተለይ ማስተዋወሳቸው ንፋስ ክላፍቶ ክፍለ ከተማ ላይ አዲስ አበባ ኮንዶሚኒየም የሚባል አለ እዛ አካባቢ ምን ያክል ህብረተሰብ አለ ምን ያክል የምርጫ ካርድ ምን የምርጫ ጣቢያዎች አሉ የሚሉትን ለመፈተሽ ሞከረን። ስለዚህ መጀመሪያ ላይ ከቦርዱ ጋር የነበረን የጽሁፍ ልውውጥ የምርጫ ጣቢያዎች በተለይ በማስፋፊያ አካባቢ አነስተኛ መሆናቸውን በተመለከተ ነበረ። ኋላ ላይ ግን እየቆየን ስንሄድ ችግሩ እየሰፋ መጣ እና ንፋስ ስልክ ላይ የኮንዶሚኒየም አካባቢዎች የነበረው ችግር በየካ ክፍለ ከተማ የበለጠ ተባብሶ አገኘ ነው። በቦሌ የበለጠ ተባብሶ አገኘ ነው። በአቃቂ ካለቲ በነገላድ ምናምን በሚባሉት ኮንዶሚኒየሞች አካባቢ በጣም ተባብሶ አገኘ ነው። ይሄንን ለቦርዱ በደብዳቤ አሳውቀን ሁለት ጊዜ ለቦርዱ በደብዳቤ አሳውቀናል። ከዛም በተጨማሪ ከቦርዱ ኃላፊዎች ጋራ በየጊዜው መነጋገር እድልም ስላለን እነዚህን ችግሮች እያነሳን ለቦርዱ እናቀርብ ነበርና በቦርዱ በኩል የተሰጠው መፍቴ በእኛ በኩል በቂ አይደለም። እንደምታስተውሱት የዛሬ 3 ሳምንት አካባቢ በአዲስ አበባ ውስጥ ወደ 32 ንዑስ ጣቢያዎች አዳዲስ ንዑስ ጣቢያዎችን ቦርዱ እንደከፈተ
ለህዝብ ይፋ አደረገ። ለጥናቱ መነሻ የሆነው አንደኛው ምክንያት ይሄ ነው። 32 የምርጫ ጣቢያዎች ተከፍተዋል ስለተባለ ችግሩ ምን ያክል ያቃልሉታል? መሬት ላይ ያለው የችግሩ ስፋት ምን ይመስላል የሚለውን የጥናት ቡድን አደረጃጅተን አሰማራን። ከሚያዚያ 20 ጀምሮ ማለት ነው። የጥናት ቡድኑ ይዞልን የመጣው ውጤት ግን ምርጫ ቦርድ ከፈቻቸዋለው ከሚላቸው 32 ንዑስ የምርጫ ጣቢያዎች ውስጥ ተከፍተው ስራ ሲሰሩ ያገኘናቸው 2 ብቻ ናቸው። 30ዎቹ ተከፍተው ስራ አልጀመሩ። ይህን በዚህ ደረጃ ችግሮች የሚታዩ ከሆነ ለቦርዱ በደብዳቤ በመለዋወጥና አካል ምንድነው በአካል ተገናኝቶ ከመነጋገር ባለፈ ሲሪየስ ነገር ያስፈልጋል ወደሚል ነገር ነው የመጣው ፓርቲያችን። ስለዚህ ከቦርዱ ጋር ያሉ ችግሮችን በጣም በርካታ ጊዜ በመናገኛቱ መድረኮች ለማንሳት ሞክረናል፣ በደብዳቤም ገልጸናል። ምላሽ ሊያገኙ ስላልቻሉ ነው ወደዚህ የመጣነው። ይሄን እንዲታወቅልን እንፈልጋለን። ከዚህ ከተለያየ አካባቢ የመጡ የምርጫ ካርድ የወሰዱ ዜጎችን በተመለከተ ይሄ ችግር መጀመሪያም ሊከሰት እንደሚችል ፓርቲያችን ቀደም ብሎ ሲያስታውቅ ነበር። በተለይም ደግሞ የምርጫ ካላንደሩ ለህዝብ ይፋ ሲደረግ በአዲስ አበባና በድሬዳዋ ከተማ የሚደረገው ምርጫ የህዝብ ተወካዮች ምክር ቤት በግንቦት 28 የአዲስ አበባ ከተማ አስተዳደር ምርጫ ደግሞ በግንቦት 5 እንደሚካሄድ ስናቅ ሌላ ችግር ሊፈጠር ይችላል ብለን ከቦርዱ ጋር ደብዳቤዎችም ተላውጠናል። በመድረኮች ላይ በርካታ ጭቅጭቆችም አድርገናል። ይሄ ፐብሊክ ሪከርድም ስለሆነ ማለት ነው። ምናልባት ግምቴ ነው፣ የኔ ግምት ነው ይሄ፣ ቦርዱ ችግሩን በዚህ ደረጃ ይሆናል ብሎ አልገመተም ሊሆን ይችላል፣ ወይንም ደግሞ የችግሩን ስፋትና ግዝፈት በዚህ ደረጃ አልተገነዘበው ሊሆን ይችላል። እነዚህ ችግሮች ናቸው አሁን መጥተው እያየናቸው ያለነውና እውነቱን ለመናገር በእኛ በኩል እንደ ትልቅ ችግር የወሰድነው እነዚህ ሰዎች ካርድ መውሰዳቸው ብቻ ሳይሆን ነባሩ የከተማው ነዋሪ ደግሞ በተለያየ ምክንያት ካርድ እንዳይወስድ መገፋቱ ነው። ለምሳሌ በኦሮምኛ ቋንቋ ካልተናገርክ ካርድ አንሰጥህም እየተባለ ነባሩ ነዋሪ እየተገፋ ከነዚህ አካባቢ የሚመጡ ሰዎች ደግሞ ካርድ እንዲወስዱ ይደረጋሉ። ንፋስ ስልክ ላፍቶ ያጋጠመን አንድ ችግር እንደዚህ አይነት ችግር እንዳለ ደርሶን መረጃ ደርሶን በአካባቢው የእኛን ሰዎች አሰማርተን እንቅስቃሴ በሚናረግበት ጊዜ ይህንን ጥናት ወይንም ደግሞ መረጃ የሚሰበስቡ ሰዎችን የማሰር እንቅስቃሴ ነው የተደረገው። አንተ ነህ የሚባል ይህንን ስራ የሚሰራ የኛ ሰው ታሰረ። በርካታ እዛ አካባቢ ያሉ ህብረተሰቦች ለእኛ ጥቆም አደርሰው እንሄድ ነው። በርካታ ወጣቶች በቡድን ተሰባስበው የምርጫ ካርድ ያወጣሉ። እንግዲህ የምርጫ ካርድ የማውጣት ጉዳይ የግለሰብ ጉዳይ ነው፣ የአንድ ግለሰብ ጉዳይ ነው። በግሩፕ መጥቶ ሰው የምርጫ ካርድ ሊያወጣ አይችልም። እመርጣለሁ አልመርጥም የሚለው አንድ ግለሰብ በራሱ የሚወስነው ነው እንጂ በቡድን የሚወስነው አይደለም። ድምፅ የመስጠትም ሂደቱም እንደዛ ነው። ይህንን ችግር ካየም በኋላ እኛ መረጃዎችን ለመሰብሰብ ባደረግነው ሂደት ውስጥ ይሄ ሰውዬ ታሰረ። ነፋስ ስልክ ላፍቶ ክፍለ ከተማ ፖሊስ ጣቢያ ታሰረ። መታሰር ብቻ ሳይሆን 2 ጊዜ ፍርድ ቤት ቀርቦ ጊዜ ቀጠሮ ተሰጠበት። ይሄ እንግዲህ መረጃዎችንም ለማጣራት በምናደርገው ሂደት ውስጥ ያጋጠሙን ችግሮች። ከዛ በተጨማሪ የጥናት ቡድኑ አካላት የሆኑት ሰዎች 2 ጊዜ በፖሊስ ታስረዋል። መጨረሻ ላይ ፓርቲው ከፖሊሶቹ ጋር ወይንም ደግሞ ከፖሊስ ኃላፊዎች ጋር በመነጋገር ጭቅጭቅ ካደረግን በኋላ ነው የተፈቱት። የጥናት ቡድኑ ሰዎቹ ራሱ ፖሊስ እየተከታተለ ያስራቸው ነበር። ይሄ ሁላ ነገር ከቦርዱ ጋር ተቀራርበን ለመነጋገርም አስቻይ ሁኔታ የሚፈጠር አይደለም፣ ቀና የሆነ መንፈስ ለመፍጠር የሚያስችልም አይደለም እና በርካታ ችግሮች ነበሩ። እንደተባለው ከመታወቂያም ከሌሎችም ጋር ይህንን ለቦርዱ ለማስተዋወቅ ሞክረናል። መታወቂያ ይሰጥ እንደነበረም በአደባባይ የታየ ጉዳይ ስለሆነ ሞክረናል፣ ነገር ግን መፍትሄ ለመስጠት አልተቻለም። እንግዲህ የድምፅ መስጫ ቀኑ 2 መሆኑ በእኛ በኩልም ቅድም እንዳልኩትኝ የነበሩንን ስጋቶች በእርግጥም እውነት ሆነው እንዲመጡ ነው ያደረጉን ብለን ለመናገር እንችላለን። በተለይም የቅድመ ምርጫ ሂደቱ በዚህ ደረጃ አንድ ሰው የትም ቦታ ሄዶ በአንድ በኩል እንደፈለገ ምርጫ ካርድ የሚያወጣበት፣ የከተማው ነዋሪ ደግሞ በተለያየ ምክንያቶች የሚገፋበት ነገር በእርግጥም የምርጫ የድምፅ መስጫ ቀኑ ግንቦት 28 እና ሰኔ 5 መሆኑ አዲስ አበባ ላይ ትልቅ የተአማኒነት ጥያቄ የሚያስነሳ ነው የሚሆነው። እንግዲህ ይህን በተገናኘ ፓርቲያችሁ ምን ሊያደርግ ይችላል፣ በተለይም ደግሞ የቀረቡት ምክረ ሀሳቦች ተቀባይነት ካላገኘ የሚለውን
እኛ እንግዲህ በሰላማዊ መንገድ የምንታገል የፖለቲካ ፓርቲ ነን። እንደ ፓርቲያችን እምነት የመንግስት ስልጣን መያዝ የሚቻለው በሰላማዊ መንገድ በምርጫ ነው ብለን እናምናለን። ነገር ግን የምርጫ ሂደቱን ደግሞ እስከመጨረሻው ርቀት ድረስ ደግሞ ሄደን መፈተሽ እንፈልጋለን። ያሉትን ችግሮች ደግሞ ለህዝባችን ማሳወቅ እንፈልጋለን። ስለዚህ ህዝባችን በአንድ በኩል ቁጭት አለው። ይሄ የተረዳ ነው የተገነዘብነው ነገር ነው። ስለዚህ ለህዝባችን ማስተላለፍ የምንፈልገው መልእክት አንደኛ ከኛ ጋር ሆኖ የቅድመ ምርጫ ሂደቱም ሆነ በምርጫው ቀን ከምርጫም በኋላ የሚኖረው ሂደት ፍትሃዊ ነበር፣ ዲሞክራሲያዊ ነበር፣ ሁሉን አሳታፊ ነበር የሚለውን ከኛ ጋር ሆኖ ትግሉን አጠናክሮ እንዲቀጥል ነው የምንፈልገው። እንደውም እንደዚህ አይነት ችግር መኖራቸው ህዝባችን